تاو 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 مكة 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 تاو مكة تاو مكة أمبي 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 አስተያየቱን ያላችሁት ይሁን ነገሩኛ እኔ የታየኝ ነገር ዘፈነ ጥሩ ነው አዘፋፈነ እንደገና አክቲንግ መልካም ነው ግን ገረፍ ገረፍ ነው ያደረከው ማለት በደንብ አልዘፈንከው ገብቷል ምለ አንተው ወጣት እንደመሆነ መጠን ደግሞ ወደፊት የተሻለ ነገር ይዘ እንደምትመጣ ተስፋለኝ እኔ በታልፍ ደስ ይለኛል ምንም እኮ ዘፈን አላየንም እንዴ አይ ማለቴ ንባብ ብቻ ነው ምን ንባብ ነው የሰማነው እንደኔ ፊልህም ብትለውጥ ቆንጆ ይመስለኛል ድምጽህ ወጣ ስለሚል መምህር ብትሆን አልብዛ ሆስፒታል ውስጥ ካርድ የሚጠራ ሰው ብትሆን የበለጠ ይሳካልል በዚህ ሁኔታ አሁን አይደለም ወደፊትም አይሳካልል ዜማው ጥሩ ነበር ግን የከተፋስ መሰልከው ድምጽህ የመሸራረፍ የመንሸራተት ነገር ይታይበታል በዚህ ዘፈን ደግሞ ካንተ ተሻሉ ብዙ ተወዳዳሪዎች ተወዳድረው አልፈዋል እንዴት ብለህ ከነሱ ጋር መወዳደር እንደምትችል አላውቅም ለማንኛውም ተጠባባቂ ብናደርገው መልካም ይሄን በእናንተ ሰብስቦ ማታ ተጠባባቂ ይተይዛል ተጠባባቂ ስምን ማን እንበል? የማን ነው? ያንተ? እ? የኔን ነው? አንተ ነህ እንጂ ሌላ ማን አለ? ጠምዘዘ ደምሰሰው ፈጥፈጣ ጓዝጉዘው። እ? ማን ነው? እንዴ? ማን ነው አልኩ? ስሜ እኮ ነው። እውነተኛ ስምህን ነው የፈለግነው። እውነተኛ ስሜ ነው የክርስትናም ስም የሰፈርም ስም አንድ ላይ ተያይዞ ነው። እሺ የምትኖርበት ክፍለ ከተማ ነው ነገር? ቁራው። ቁራው ክፍለ ከተማ። ለምን እንደዛ ሊባል ቻለ? ቁራው ክፍለ ከተማ የተባለበት ዋና ምክንያት ምንድነው? የኛ ሰፈር ሰዎች አፋቸውን ከከፈቱ አይገጥሙ በጣም ክፍታፎች ናቸው ሁሉምና ምን አደረጉ የቀበሌው መስተዳድርና ሊቀመንበር ይሄንን ሰፈር ለምን ቁራው ሰፈር አንለውም? ምክንያቱም ህዝቡ አንድ ያፉ እንዲያ ብሎ ከከፈተ ማታ ነው አሉም ይዘጉት እና በቃ የቀበሌው መስተዳድር ተሰበሰበና በቃ ቁራው ክፍለ ከተማ ተባለ አፋቸውን ስለማይዘጉ ማለት ነው። ያው ከክፍታፎቹ ማከለ አንዱ አንተ ነህ ማለት ነው። አዎ anyway በአደጋ ጊዜ ተጠሪ ማን ይሄ የሰው ነገር መዳህን ያለም ነው ከመዳህን ያለም ውጪ ማን አለ የሰው ነገር ይሄ አየ ሰው ነገር እሺ የትውልድ ሰፈር ልዩ መጠሪያ የትውልድ ሰፈሪ ምኑ ልዩ መጠሪያው ትልልቅ ሰዎች ሲጠሩት ያከብሩታል ጥምቦ ሰፈር ነው የሚሉት እኛ ደግሞ سنናቆላመጠው ግምዬ ወይ ጥምብዬ ሰፈር ይያልንም እናቆላመጠው ለምን እንደዛ ሊባል ቻለ ለምን እንደዛ ሊባል እንደተቻለ እስካው ማረጋገጫ አልተገኘም ግን ለምን እንደው እንደተባለው ብዬ ብዙ ሰዎችን ሳማከር ይሄ የናንተ ሰፈር ቆሻሻ በጣም ይጣልበታል በጣም በጣም ሁሉም ቆሻሻ ያመጣ ያጠራቀምበታል ደና ሶፍት እንኳን ወድቆ አያቀም እና ከዛ በኋላ እንደውም አሁን ማጫት እየቃሙበት ምናምን እየተጣለበት ምን እየተቸገረ ነው እንደም አንዱ ሲያልፍ ምን አለ ጫቱን ቅመን ቅመን ካላገኘን ጥቅም ያሳዝናል እንጂ ምን አንጠቀም ብሎ እንደውም ተርቶበታል እና ያንተም ቤት እዛው ቆሻሻው ጋር ነው ማለት? አዎ የኔ ሰፈር ምንድነው 9 መንታ መንገድ አለ እንትኑ ጋር አደባባዩ ጋር ስደርሱ ብቻ ባንዱ መሄር ነው ዝም ብላችሁ መሄር እና ቤትህም እዛው አከባ? አዎ ይወረድ ነው ከዛ ወረዳም ታገኛለህ እኮ የኛ ሰፈር ከዛ ወረደም ይባል ልጅ አለ ከዛ ወረድ ብለ ታገኛለህ ከዛ በቃል መወራደ ነው በብራልኩ ከዛ በኋላ በቃ በቃ ይበቃል ይበቃል የሚል ፕሮግራም በሬዲዮም ልደመጥ ይችላል እኮ አንድ አንዴ ይወልኛንም አድምጠን ዳምጠው
دامتو ما ما تفو غرا بيت عدل اندي اتاقوتم اندي انانت اسون راسو كذا ليما وتات ميشطبت عدل ليما وتات ما ما تاغا ما مالا كذا مريم بيت كريستيان عدل اذاغا مارغجا عدل اذاغا سدرسو بقى ينين سفر بتطيقو لا لا تغبابانم كانت غا عدلم اسو ما نغبابالن كن مغبابات كچال لنغبابان چلالن كن غبا غبا يلا لينيا سفر ودا وست غبا غبا تلال يولينيا نم ادبت سدرسو بقى ينين سفر بتطيقو እየተደማመጠን እኮ ነው ዳምጣው አልኩ መጥፎ ሰው ነው አላልኩም እንዴ ለምን አንደማመጠ ለምን እኔ ሳታደምጡኝ የማንን ነው የምትጫወትልን አ የማንን ነው የምትጫወትልን ሽግን ጠግጋ ስትመጡ ዛፉ ስር እኔ የተሳንጎራ ጉርት አገኙኛላችሁ የማንን ልትጫወት ነው የመጣው እሺ ዘፍ የማንን ነው መዘፍ ነው የጥላውን ገሰሰ አ የጥላውን ገሰሰ ዜማ የማህሙር ነው አቀናባሪ አረጋኝ ወራሽ እሺ በቃ አሁን የማንን ነው የማንን ልትጫወት ነው የመጣው አው ይቻላል መስፈና የራሴን ግጥምና እንደውም አንዴ ዝግጅት ነበር እዛ ሸራተን ጥላውን በጣም ነው ያጨበጨበልኝ ጥሩ ድምጽ አለ በርታ አደግ ተመንደግ ከሰው አይን ያውጣ ከሰው አፍ ያውጣ አለኝ አው እንን ከሊካይን ያውጣ ግን መቀኛ ጎረቤት ይያልከ እንዴት አድርገን ዘፍናለን በቃ መቀኛ ነው ያዘፈኝ ጎረቤቶች ያዘፈኑኝ መቀኞች መቀኞች መቀኝማማ ብዙማ ወይ ወይ እሳቸው ለመዳኔ ለመስጠት ገና እንደ ተወለድክ ነው በቃ አይነህን ያዩት ነው የተባልኩት ይሄው እስካሁን አሉ ድምጼ በዛ ላይ ደሞ ቆሻሻ ሰፈር ነው አላልኳችሁም ድምጼ ጅንጉርጉር ሆኗል እና መሰግናለን አሁን በቀጥታ ወደ ዘፈኑ ብትቀባለን የማንን ነው ዘፈኑ የማንን ነው ቀድም ያልኩት እ ዘፈናል ያልኩት እሺ የጥላውን ከሰሰ እሺ ቀበ እና ልጆች እንኳን ደስ ያላችሁ ለኳስ መጫወቻ ፊደውላችሁ ደግሞካ ተብቆ ቆንከልኛሽ ማጣጭ በጎኔ ማትታይ እንደናስ የት ምላጭ አለመ ታየት ያየሰው ይፈርዳል ያንተ ፊት ያየሰው በፍርሃት ያብዳል ከዘፍና ለሃሉ ብለሰው በልኬ ፊትየ ህፃን ልጅ ቁመት የቸርኬ እድሜጣ ያነካ ውሸት ቅጣጣ ሱሪን አስጠለ አረከኝ በቆምጣ እድሜህን መጀው ኦነሳታ ወራ ወይመወን ስናና ቆም ነገር አትሰራ ልታስተረይ ነው ስለመወሰን ክስቶች ሰልፎተው ደረሱ ጀርመን ወይነ ጠቅላላ ደፍ የለው መናኛ በጣቢር ወዳል አለችኝ እጮኛ በጣቢር ምትወዳት ካለች እጮኛ አይና ይቅለብለብ እንደ ቴኒስ ዳኛ ይሄ ልጅ ይዋሻል ያለው ሰው ማን ነው እውነት የነገረኝ ጾታውን ብቻ ነው ትንፋሽ በውሸት እንዲህ ከበረታ ከበር አፋፍ ላይ ክፈት ሶስት ጎሚስታ ማሸት ከጀመርክ አትልቀን ለሌት መፎረሽ አታውቅም ትመርጣለህ ሞት ሰዎችን ስትወጭቅ ራስን ትተኸው ነጋቶ መሽቶብ ምርኩስ ልጨበት ነው ያጠረች አህያ ይዷቱርን ጨላ ይህን ቆጥመ ልጅነኛ ትበላ እውነቴን ባስረዝም ፊቴን ባስተልቅ ያንተሰ የዳንሶ በእኔም ሰው ይሳቅ ዲግሪያ ለኛልከው ከሆነ በውሸት እውቅና ጠይቀ ክፈት ብርት ቤት እና ጠይቄ ከተባልኩኝ ክፈት ቦታ ከመመራ ልከራያን ተምፊት ልከራያን ተምፊት ከራያን ተምፊት ይበቃል። እኔ በእኔ በኩል ምንም የሰማሁት ነገር ቆይ በመጀመሪያ ይህን ዘፈን ለጓደኞች ዘፍን አሳይታቸዋል እና ምን አሉ አው ጓደኞቼ ቆንጆ ነው ብለውኛል በጣም አበረታተውኛል በርታ ቀጥል ብለውኛል አሉ ጣላቶችህ ናቸው የሆነ ቦታ ስዘፍን አስደብድበው ሊያስገድሉህ ነው አረው ገብርኤልን ወዳጆቼ ናቸው እንዴ በጣም አብሮ አደግ አይደል እንዴት ነው ጣላት የሚሆኑት ይሁን በመጀመሪያ ጉልበት የለህ እንዴ አረ መድኃኒዓለም እንደ ሰው እንዴት አለ ጉልበት ይንቀሳቀሳል ይሄው መድኃኒዓለም ሰው አለ ጉልበት ይንቀሳቀሳል እሱን ማለት ነው አይደለም እሱን አይደለም ያለው በዚህ ላይ ወጣ ብለህ መስፈን አልቻልክ ወጣ ብለህ ዘፈን ወደዚህ አላልንም አንተም ወጥቶና ወርዶ እንኳን መስፈን እኔ እኮ ወጣና ዘፈን ስትሉኝ ከዚህ ወጥቼ ልዘፍን ነው አንተ በፍጹም
ሊሳካላ አይችልም አልተሳካ ማእናት ያሁን ስመጣ ዘፈን ውድድር አለብኝ አልኳት ከዛ በሶ በጥብጣ እነቴ ነው ምሉ አንድ ሀገር በሶ በጥብጣ አንጀትን ይደግፍልሃል ብላ በዛ ላይ በሚጥሚጣ እንጀራ በልቼ ነው የመጣሁት እኛ ምንም ነገር ካንተ ያየነው ነገር የለም ምናልባት አየን ምንለው ከላይ ነጭ ቲሸርት ለብሳል ነጣ ያለ ሱሪ ከዛ ቆማል ከዚህ የተሻለ ነገር ያየነው ምንም ነገር አራለኝ እንደ በእውነት ድምጻለኝ ገብርኤልን እንደ ድምጻለኝ አለኝ እስከ ቀበሌ ማስመስከር ይችላል ይሄን የመሰለ ድምጻለ እንዴ አረ በእናታችሁ አረ ይሳካል በገብርኤል በሉ እንጂ በእናታችሁ በእናታችሁ በገብርኤል እንዲ በእናታችሁ እኔ ከቀበሌ ማስመስክሬ እኮ መምጣት እችላለሁ የፈለገ ነገር ይሁን አስይዤ በቃ ሶስት ምስክር አድርጌ እመጣለሁ ከፈለጋችሁ ሆስፒታል ማስመጣ አስመጣለሁ ምስክር በመድኃኒዓለም አረ አስተያየት አድርጉልኝ በማርያም በገብርኤል ደግሞ በዛ ላይ አስይዣለሁ እንዴ አስይዣለሁ አረ በእናታችሁ አስይዣለሁ በገብርኤል እንዴ ያሸንፋል ብዬ ነው ምን ያስያስከው ማንቸስተር አርሰናል ይገልበዋል ወንድ ነው ደሞ ታያለ ይቅርታ ጌታ አይደለም እኔ ብራሲል ያለው አሸንፋለሁ ተወዳደሬ እዚህ ሾ ላይ ብዬ ነው በእናታችሁ ስለምን ጉዳይና እንዴት እንደመጣ እንኳን ምንም ያወቀው ነገር አረ በገብርኤል ቻው ምንም የገባው ነገር የለም ይሄን ተሳክቶልሃል ብለን ብናሳልፍ ለበዳል ያለ እኔ ግን ከናንተ የተለየ አስተያየት ነው ያለኝ አክቲንግ ጥሩ ነው ጎሽ ጌታ እንዲ ነገሯችሁ ዜማውም ጥሩ ነው አክቲንግ ጥሩ ነው አው ስትለማመድ እንደው ሳትዋሽ አልዋሽ ሳትዋሽ ዘራችንም ይልሽ ዲያቶኒክ ታበዛል አልወድም ፔንታቶኒክስ ትወዳል አልወድም ታዲያ ምንድን ነው ፋንታቶኒክ ፋንታቶኒክ አው ፋንታቶኒክ